ተቋማት በተለይ የውጭ ሀገር በነገራችን ላይ እኔ ውጭ ሀገር ዲያስፖራውን ትንሽ ማሳነስ አልፈልግም እንደ እንትን ማለት ነው። ምክንያቱም ዲያስፖራው ከሁሉም የኢትዮጵያ ክፍል የተውጣጣ ነው። ሁሉንም የኢትዮጵያ አካባቢ የሚወክል ነው። ሁሉንም የኢትዮጵያ እድሜ የሚወክል ነው። በነፃ የመወያየት እድል ያለው የኢትዮጵያ ፓርላማ እውነተኛ ፓርላማ የሚመስል የህብረተሰብ ክፍል ነው ብዬ ነው እንትን የምለው። እና እዚህ የሚደረጉ ውይይቶች የኢትዮጵያን ህዝብ አይመለከቱትም ካል ይሄ ለህወሓት በጣም የሚመች ይመስለኛል። ምክንያቱም ከቁጥጥር ውጭ የሆነው ቡድን ዲያስፖራው ነው። አገር ቤት መወያየት እንደማይቻል ይታወቃል። እዚህ የሚደረገው ውይይት ደግሞ ለኢትዮጵያ ህዝብ አይጠቅምም የምንልለት ከሆነ ይሄ ለህወሓት ጥሩ ነው ማለት ነው። እንደኔ ግን እንደዛ አይደለም። ብዙ ጊዜ ዲያስፖራው የሚወያያቸው ነገሮች አዎ መርጦ የኢትዮጵያ ህዝብ መርጦ አይደለም ያስቀመጠ፣ ግን ናሙና ነው፣ ከኢትዮጵያ ውስጥ የወጣ ናሙና ነው። እና ከዛ አኳያ ነው እና ከዛ አኳያ እዚህ ያሉ አደረጃጀቶች በተለይ በነፃነት መደራጀት መወያየት ይቻላል። እና የቀሩ የሉም ወይ? ለምሳሌ የኢትዮጵያ የሰብአዊ መብት የሚባል አለ ወይ? የኢትዮጵያ ህግ ባለሙያዎች አለ ወይ? የኢትዮጵያ ሎቢስት አለ ወይ የሚባል ድርጅት? የኢትዮጵያ የኢኮኖሚስት ባለሙያዎች የሚባል አለ ወይ? የጋዜጠኞች አለ ወይ? ለምሳሌ ሚዲያዎች በሙሉ ይታፈናሉ። የኢትዮጵያ የአይቲ ባለሙያዎች ማህበር አለ ወይ? ችግሩን እያጠና ወደ መፍትሄ የሚሄድ ከሌለ ለምን? እስኪ እዚህ ላይ አጠር አድርጋችሁ እንትን በሉ። በአደረጃጀት ደረጃ በእርግጥ ያነሳው ዲያስፖራው ላይ ያለው ኮንትሪቢሽን አንሶ መታየት የለበትም። በዛች ሀገር ፖለቲካ ላይ ትልቅ ሚና እየተጫወተ ያለው ያ ማለት ግን የዛን ሀገር ፖለቲካ የወደፊት እጣ ፈንታ የሚወስን ኃይል ብቻ ተደርጎ ሊወሰድ አይገባም። ሀሳብ ሊያመነጭ ይችላል እንደ ማንኛውም ዜጋ እድሉ ስላለው ሪሶርሱ ስላለው በተሻለ መልኩ አመለካከቶችን ማንቀሳቀስ ማንሸራሸር እና ወደ የጋራ የሆኑ አስተሳሰቦች ጋር መምጣት የሚያስችል ሁኔታዎች ስላሉ ያንን እድል መጠቀም የሚችል ኃይል ነው እና ከዛ ባሻገር ደግሞ አብዛኛው ዲያስፖራ ውስጥ ያለ በተለይ ለመውጣትም እድል የሚያገኙ ሰዎች አንድም የተማሩ በትምህርት እድል ያገኙ ወይም ደግሞ ሀብት ያነበራቸው አለዛ ደግሞ ባለስልጣን ዘመድ የሆኑ በዚህም በዛም ሆኖ ከአርሶ አደሩ በተወሰነ ደረጃ መንትፍ ስማር ከሀገሬ ከአባቴ ከእናቴ ብዙ ነገር ወስጄ ነው የተማር። ስለዚህ ከያኑ መንትፎ የመጣ ሀይል ነው እዚህ ያለ። ስለዚህ ለሀገሩ ማሰብ እና ለሀገሩ ኮንትሪቢዩት ማድረግ ግዴታውም ነው እና በዛ ደረጃ አይናቅም። ወደ አደረጃጀቶች ያነሳቸው አንዳንድ ኦርጋናይዜሽኖች አሉ። በእርግጥ በውጭ ሀገር ባለን የመደራጀት መብት ባለን እድል ተጠቅመን በበቂ ሁኔታ በየሙያ ዘርፉ ተደራጅተን ያችን ሀገር በሚጠቅም መልኩ እየሰራን ነው የሚል እምነት የለኝም። አልተሰራም፣ በፍጹም ያልተሰራበት ስራ ቢኖር እሱ መነሻም አለው ምክንያት አለው። አክቹዋሊ ያ የሆነው እንዲያ ከሀገሪቱ ተሰደው እዚህ የሚመጣው ኃይል አንዱ ነው በአንድ ላይ ተቀምጦ የሚሰራበት የሚንቀሳቀስበት አይነት የፖለቲካም ሆነ የእንትን አወቃቀሩ በጣም ደካማ ስለሆነ በየሙያው ሰው ይመጣል፣ እንጀራውን ያሳደል፣ በሙያው ስራ ያገኛል፣ እዛው ይቀራል። ሌላው አገራችን ውስጥ ተምረው አንቱ ተብለው የወጡ ሰዎች እዚህ ሲደርሱ ከጎናችን ስናገኛቸው እነዛን ሰዎች ሌሎቹ ይጠቀሟቸዋል፣ እኛ የመጠቀም ባህላችን በጣም አናሳ ነው። ስለዚህ በየዘርፉ ሰዎች ሊያደራጁ ሲነሱ በዛ ልክ ተቀብለናቸው ሰርተናል ወይ የሚለው በጣም አልተሰራበትም። በቂ ነው ወይ የተደራጀው ኃይል የሚለው በእርግጥ አሁን እዚህ ያስቀመጥካቸው የኢትዮጵያ ሰብአዊ መብት እንደ ምሳሌ ቢወሰድ የኢትዮጵያ ሰብአዊ መብትን የሚያንቀሳቅሱ ኃይሎች አሉ። በተወሰነ ደረጃ በቁጥር የምናውቃቸው ሚዲያ ደረጃ የሚንቀሳቀሱ በኢትዮጵያ ሰብአዊ መብት ጉዳይ ላይ ኢትዮጵያ ውስጥ ሲሰሩ የነበሩ ወጥተው እዚህም በዛ ላይ ትኩረት ሰጥተው በሚዲያም በምንም የሚንቀሳቀሱ ሰዎች እናውቃለን። ከዛ ባሻገር ግን በተለየ መልኩ ተደራጅቶ ይህንን ሀገር አቀፍ በሆነ መልኩ የምናየው ነገር በጣም አናሳ። ምክንያቱም ሰው በየብሔረሰቡ አሁን ለምሳሌ
ስንመለከት በኦሮሞ ኮሚኒቲ ማህበረሰብ ውስጥ በውጪ የኦሮሞን የኦሮሞ ህዝብ ሰብአዊ መብቶች መረገጥን የሚያቀነቅኑ ሰዎች ናቸው። አማራ ጋር ስትል የአማራውን መብት የተረገጠ ያንን የሰብአዊ መብት ተረገጠ የሚያቀነቅኑ ሰዎች ናቸው። እርግጥ በትግሬዎቹ ውስጥ አላየሁም። ምናልባት የገዥነት ስሜት ተሰምቷቸው ሊሆን ይችላል። ብዙ አይታዩም መብትን ለማስከበር በሚል ብሄር እና ብዙ የምንመለከተው አሁን በብሄር ደረጃ ያቀንቁ የተወሰኑ ሰዎች አሉ። ብሄርን የማህበረሰብን የመብት መረገጥ የሚያቀነቅኑ እና በዛ ለመስራት እየሞከሩ ያሉ ግን በጋራ ቁጭ ብሎ ሰርተዋል። አይ ቲንክ በጣም መሰራት ያለበት ነው፣ ያልተሰራ ስራ ነው። እንግዲህ ምንድነው የዚህ የተቋማት ጉዳይ? ያው መጀመሪያ ካነሳው ዲያስፖራው ያለው ሚና የሚለው ላይ ከሱ ስንነሳ ቀላል ሚና አይደለም። በተለይ አሁን ከዚህ ከ1990ዎቹ አጋማሽ ከ2000 ወዲህ የቴክኖሎጂው ማደግ የሚዲያው ማደግ ዲያስፖራውን ኢምፓወር እያደረገው በቀላሉ እያንዳንዱ መንደር ጋር የመድረስ አቅሙን አሳድጎታል እና ዲያስፖራው ቀላል አይደለም። ድሮ እንኳን ከነበረው ከገንዘብ አቅም ብቻ ሳይሆን በቀላሉ ሀሳብ የማመንጨት አዲስ ሀሳብ ብለም ተረጋግቶ ነው። በአንጻራዊ ነው ከሀገር ቤት ካለው አንጻር በብዙ ውጥረት አይደለም፣ ችግር ውስጥ አይደለም ኢኮኖሚካሊ እና ረግቶ የማሰብ መረጃዎችን የማግኘት አቅም ስላለው ዲያስፖራው ኢምፓወር ሆኗል። ስለዚህ ይሄ እያደገ ነው። ስለዚህ ነው አሁን የውጭ መንግስታትም አንዳንዴ አሉ በደካማ ሀገሮች ላይ ሲሄዱ ብዙ እዛ ላይ ካለ ይልቅ እዚህ አጠገባቸው ያለው ፓወር ነው የሚበልጠው እና ያንን በቀላሉ ማንቀሳቀሱ ይቀላቸዋል ለእነሱ እና ተጽዕኖ ፈጣሪነታቸውን እየተጠቀሙበት ያለው ለዛ ነው። እና ተጽዕኖ ፈጣሪ ነው፣ ሀሳብ አምንጭ ነው። ከዚህ ባለፈ ደግሞ ፋሲሊቴት ያደርጋል ትግሉ። ከዚህ ባለፈ ግን የወሳኝነትና የመምራት ሚናው ግን የመረጃ እጥረት አለበት። አሁንም በዚህ ሁሉ ክፍተት ውስጥ ለምን አሁን ኢትዮጵያ ውስጥ ስናይ ግጭቶች አሉ። እዛ ግጭት ውስጥ ያሉ መንደር ውስጥ ያሉት ሰዎች የዚያ የግጭቱን ባህሪ መነሻው ችግሩ ለምሳሌ አንድ ቦታ ላይ የተነሱ ግጭቶች ከብሔርነት ላይሆን ይችላል። ያ ግጭት ያውቁታል ኬዙ የአበበ ወይ ከበደ ወይ ገሌ የሚባለው ሰው የእሱ ባህሪ ያመጣው ነገሮች ምን እንዳመጣ እነሱ በጣም ኢንፎርሜሽን አላቸው ማለት ነው። ያ ዜና ግን ውጭ ሲመጣ ግን ሌላ ቅርጽ ተሰጥቶት እንዲህ ስለሆነ ነው የሚል ድምዳሜ የደመደመ ዲያስፖራ ነው ያለው እና ለችግሩ መፍታት እና የመሪነቱ ሚና እኔ እንደው አገር ቤት ያለው መያዝ ተገቢነቱ ዛሬ የምናየው ስለሚያውቀው ችግሮች እንዴት እንደሚፈታ እና ኢዚ ነው የሚሄዱት ነገሮች ወደፊትም ማለት ነው። ፍርድ አሰጣጡን የሚያቅንበታል በራሱ እና ሞር የመምራት እንትን ይኖረዋል እና ዲያስፖራዊ ፋሲሊቴሽን ሚና ይኖረዋል ከተጽዕኖ ጋር። ከዛ በተጨማሪ ግን በውጭ ያለው የዲያስፖራውን ተቋማት በተመለከተ ያው በጣም የታወቀ ነው። የዲያስፖራው ተቋማት ድካም አለብን፣ ተቋማት በሚገባው አልተገነቡም። ግን ያ የሆነበት ምክንያት የምለው ከሁለት አንጻር ነው። አንደኛ ራሱ በውጭ ያለው እንዳልከው አሁን ይሄ በሙያም ማህበር በጣም አስፈላጊዎች ነበሩ። ለምሳሌ የሐኪሞች ማህበር ቢኖረን፣ የኢንጂነሮች ማህበር ቢኖረን፣ የጂኦግራፈሮች የጋዜጠኞች ማህበር የዓለም አቀፍ እንትኖች ቢኖር በየቦታው ላይ በቃ ተሰባጥረው ያሉ አቅም አለ እና ያ ኃይል ነው ነገ ኢትዮጵያን ሊገነባት የሚችል ወደ ታላቅ ደረጃ ላይ አድርሳት የሚችለው። ያ እንዳይሆን ግን ሁለት እንቅፋቶች ናቸው ያሉት ይመስለኝ። አንደኛው የመጀመሪያው እንትን ተነሳሽነት አለመኖርና ይሄ ያሉትን ችግሮች ቻሌንጅ አድርጎ ይሄዳል የሚል የመቁረጥ ሀሳቦች የሉ ከዲያስፖራ ላይ። ችግሮች አሉ፣ እነዚህ ችግሮች ግን መፍትሄ የሌላቸው ችግሮች አሉ። ለምሳሌ ከአበሻ ጋር መስራት ወይ ከእንትን ጋር መስራት የሚሉ የዝም ብሎ አእምሮ ላይ ያሉት ነገሮች መጥተው ትቷቸው ቁጭ ብሎ በራሱ እያደገ መጥቷል እያንዳንዱ ሰው ማለት ነው። ይሄ አንዱ ችግር ነው። ሁለተኛው ትልቁ ችግር ሁለተኛው የኢትዮጵያ ተቋማት ባሉበት ብሎ በሸተቱበት ቦታዎች ላይ ሁሉ እየሄደ ወያኔ ያምሰዋል። ከሃይማኖት ተቋማት ላይ ብታይ የተለያዩ አደረጃ እያንዳንዱ አደረጃቶች ላይ አነፍንፈው ሄደው ወይ ዲስታብል ይሄ ነፃነቱ እንዳይኖረው ማለት ነው ወይ የሆነ ካታጎራይዝ እንዲደረግ ሳይሆንም የሆነ ወያኔ ነው ተብሎ እንዲባል ራሳቸው ገብተው ይቀባቡታል። ወይ ከዚህ ሀገር ቤት ካለው ከዚህ መዋቅር ጋር ካልተገናኘ ይሄ እንዲህ ነው ችግሩ ይላሉ እና በዚህ ይታመሳል ሰው ሳያውቀው ማለት ነው ነገሮቹን ችግሮቹን አይቶ ስለማያል። ስለዚህ በእያንዳንዱ ተቋም ላይ አገር ዲስታብላይዝ አድርጎታል በብዙ ቦታ ላይ። ይሄ አንዱ ተጽዕኖ ነው። ብዙ ተቋሞች ላይ እየገባን በቤተክርስቲያን አለ እነ ቦታዎች ላይ ብናይ በምን ላይ ብናይ ስራዬ ተብሎ የተደራጁ አሰራሮች እየተሰሩ እየታመሰ ነው እና ዲያስፖራው በአንድ በኩል የሚማስበት እነኚህን ነገሮች በደንብ የሚያይበት እንትኖች ያስፈልጉታል። እና አስፈላጊነቱ ግን በተለይ በዚህ ጊዜ ላይ ለነገ ኢትዮጵያን ለመገንባት
ምንም የሚያስፈልገው ጊዜ አይደለም። በተለያየ የሙያ ድርጅቶች መደራጀት ተቋማዊ እንትን ማምጣት ነው። ብዙ ጊዜ ይሄ የዘውግ ስሜቶችንም ይያጠፋው ወደ ብሔራዊ መንፈስ ወደ አንድነት ላይ እንትን የሚለው ከነ ሙያን መሰረት አድርጎ ከተገናኘ መታወራው ስለ ዘውግ አይደለም፣ ስለ ኢትዮጵያዊነት፣ ስለ ብሔራዊ ጉዳይ፣ ስለ ነገው ራዕይ ነውና ትንሽ ከፍ ወዳለ ልዕልና የሚያደርሰው ዲያስፖራውን ማለት ነውና ከዚህ አንፃር ይታይ ጥሩ ነው የሚለው ግን ተቋማት ላይ ጥሩ እንግዲህ አባስፈላጊ እንደታጩ አምናቸዋል። ተቋም የማቋቋም ባህልና አቅም በአጠቃላይ እንደ ችግር ሊሆን ይችላል ያልተቋቋሙበት፣ ግን እነኚህ አስፈላጊ ተቋማት ናቸው። በሌላ መንገድ ደግሞ ጥሩ ምሳሌ የሚሆኑ የዲያስፖራ ተቋማት አሉ፣ ራሱ የፈጠራቸው ያሳደጋቸው እና ከእነዚያ ምሳሌ ተነስቶ እነዚህንም የሙያ የሲቪክ ተቋማትን መፍጠር ይችላል። መቼና ማን ነው የማቋቋመው? የተረሳ ነገር ግን ምን አለ መሰለህ፣ ያሉ ተቋማት አሉ አሁንም አሉ። እነሱን ግን ሽፋን መስጠት አለበት ሚዲያ። አንዳንድ ጊዜ እናያቸዋለን ጥሩ ናቸው ብለን ግን አንሰማቸውም የት እንዳሉ እና እንረሳቸዋለን ለረጅም ጊዜ። እነሱ ግን እየሰሩ ነው እና ሁልጊዜ ኢምፓወር ለማድረግ ሚዲያው በደንብ እየፈለገ እንትን መስጠት አለበት። ትክክል። አሁን ከተዘረዘሩትም የህግ ባለሙያዎች፣ የኢኮኖሚክስ፣ የሎቢ ድርጅት፣ ጋዜጠኞች ማህበር እንደተባለው ምናልባት ኖረው ግን ክብደት ላይ ሰጣቸው ይችላል። ግን እነኛ አስፈላጊ ናቸው። በኢትዮጵያ ደረጃ በተለይ በዚህ በዲያስፖራ በነፃ መሬት መቋቋም አለባቸው። ካል ማነው መቋቋም ያለበት? ግፊት ማድረግ ያለበት ማነው? መቼ? አይ ቲንክ ይሄንን ማነው መቋቋም ያለበት የሚለው እያንዳንዳችን ኃላፊነት ውስጥ ይገባል። የመጀመሪያው እኔ አሁን በኖርዌይ ኮንቴክስት በኖርዌይ አጠቃላይ በነባራዊ ሁኔታ ላይ ተንተርሽ ስመለከተው ይሄንን ማነው ሊያቋቋም የሚገባው የሚለው ነው። አንደኛ በኖርዌይ ውስጥ እኛ የኢትዮጵያ ኮሚኒቲ አለ። የኢትዮጵያ ኮሚኒቲ የሁሉንም ኢትዮጵያውያንን ሰብስቦ የያዘ ትልቅ ተቋም ነው። የመጀመሪያው ይሄን ተቋም ማጠናከር፣ እዚህ ተቋም ውስጥ ያለን ሰዎች፣ እዚህ ተቋም ውስጥ የምንንቀሳቀስ ሰዎች የተለያየ ሙያ ዘርፎች አሉ እና ተቋማት ውስጥ ገብተን በመጀመሪያ አንድ ላይ መቀመጥ መቻል አለብን። አንድ ላይ ስንቀመጥ ደግሞ እያንዳንዳችን ምን አለን፣ ምን እውቀት አለን፣ የትኛው ዘርፍ ላይ መስራት እንችላለን የሚለውን መለየት ይቻላል። ስለዚህ የመጀመሪያው ኖርዌይ ውስጥ ያለውን የኢትዮጵያ ኮሚኒቲ ማጠናከር ምሳሌ ማለት ነው። ከዛ በኋላ በውስጡ ያሉ አባላት በየዘርፉ ተደራጅተው የነገይቱን ኢትዮጵያ በምን መልኩ እረዳለን ነው። አሁን ትልቁ ችግር የነገይቱን ኢትዮጵያ በፍንትው አድርጎ የማየት ችግር ነው ያለብን። እኔ በውሃው ዘርፍ ላይ የሚሰራ ሰው ለአደራጅ ሲነሳ መጀመሪያ የምመኘው ዲሞክራሲያዊ ስርዓት እንዲኖረ የት እጄ ሊሰራ ነው ብዬ አስባለሁ። ያ ነገር አለ። ያን ነገር ለማድረግ ቁጭ ማለት አለብን እና ስርዓቱም እስከሚለወጥ ድረስ መጠበቅ የለብን። ከአሁን መስራት አለብን። የሚሰሩ ስራዎች አሉ። እንግዲህ ከተቀመጡ ስራዎች ውስጥ የተወሰኑ ማህበራት አሉ እዚህ የሚንቀሳቀሱ ማለት በየፊናቸው የሚንቀሳቀሱ ግን ያልተጣምረው ያልጠነከሩ ተቋማት አሉ። ስለዚህ እኔ በኖርዌይ ይዘት ውስጥ በኖርዌይ አነባራዊ ሁኔታ ውስጥ ማጠናከር ያለብን የኢትዮጵያን ኮሚኒቲ እንደ ዲያስፖራ አሰባሳቢ፣ ከዛ በኋላ በኮሚኒቲው ስር ያለ ይሄ ኮሚኒቲ ለሁሉም ነው መሆን ያለብን። ሁሉም ሲባል ከኢትዮጵያ የተወለዱ ኢትዮጵያውያንን ትውልደ ኢትዮጵያውያን ማለት ነው። በዜግነት ሌላ ሀገር ቢሆን ኢትዮጵያውያን የሆኑ ደጋፊዎችንም ጭምር የያዘ ነው እኔ እስከማውቀው ድረስ። ስለዚህ በኮሚኒቲያችን ውስጥ ሆነን በስራ ክፍፍሎች ውስጥ መግባት ይቻላል። ስለዚህ የመጀመሪያው መጠናከር ያለበት በኖርዌይ ኮሚኒቲ ውስጥ ቁጭ ማለት መቻል አለብን። አብቻል የተሰራ ስራ አለ። እኔ ኮሚኒቲ ውስጥ ብዙ የተሰሩ ስራዎች አሉ ጎልቶ ያልወጡ እና ማጉላት፣ ይህንን ቅድም አቶ ጌታቸው እንዳለ ሚዲያዎች እዛ ላይ ትኩረት መስጠት መቻል አለ። የማደራጀት ስራ መስራት አለበት። ሚዲያዎች ኮሚኒቲውን በራሱ ማህበረሰቡ ተቀብሎ ወደ እዛ እንዲመጣ የማድረግ ስራ መስራት አለበት ሚዲያው። የዛን ጊዜ ነው እኛ ስንገናኝ የራሳችንን ሰዎች በዚህ ዘርፍ አንተ ነህ፣ በዚህ ዘርፍ አንተ ነህ ብለን ተደራጅተን፣ እርግጥ ነው እኔ ኖርዌይ ሆኜ ወደፊት ኢትዮጵያን በምን አይነት መልኩ መለወጥ እንችላለን የሚለው በዚህ አይነት አሁን ባስቀመጥካቸው ድርጅቶች መልክ ተደራጅተን ከሄድን በዛች ሀገር ላይ ታምረኛ የሆነ ለውጥ ማሳየት የሚችል ሀይል አለ። በጣም አመሰግናለሁ ፍቅሬ። እና በተለይ አንዳንድ እሺ ጌታቸው አብረህ እንድታየው ብዬ አብረህ ታየዋለህ። አሁን አንዳንድ በልማት ዘርፍ ያሉት እንዳልከው ትንሽ አሁን ያለው ሁኔታ ደብዘዝ እንዲሉ አድርጓቸዋል። ግን
የሰባይ መብት የህግ ባለሙያዎች የአይቲ ባለሙያዎች አሁን ትልቁ ችግር ሚዲያ ይጠለፋል ይዘጋል ግን ናሳ የሚሰራ ስንት ኢትዮጵያውያን ነው የአይቲ ማን ነው ይሄን አሰባስቦ ሪዚስት እንዲያደርግ የአይቲ ባለሙያዎች የህግ ባለሙያዎች የኢኮኖሚክስ ባለሙያዎች ሎቢስቶች የሚለው ማን ነው መፍጠር ያለበት አሁን አቶ ፍቅሬ ያነሳው ከኢትዮጵያ ማህበረሰብ ድርጅት ማለት ከኢትዮጵያ ኮሚኒቲ ጋር ስንነሳ በቃ ብዙ ጊዜ አንደኛ ነገር ነኝ ሲቪክ ተቋማት የፖለቲካ ድርጅቶች አይደሉም። የአንድ የፖለቲካ ድርጅት ስም አያንጸባርቁ። ለምሳሌ አይቲ ማህበር ሲደራጅ የሆነ ሚዲያ እንትን ምን ሲል አይደለም የጋራ ራዕይ ቀርጾ ኢትዮጵያ የሆነ ጋራ ራዕይ እና አንዳንድ ጊዜ ከዚህ ከስርዓቱ ጋር በተለይ ከወያኔ ስርዓት ጋር ያለው ያስተሳሰብ እኔ የአስተሳሰብ ድቁምነት ነው ድቁማን አይነት አስተሳሰብ አለ። በጣም ለምሳሌ እንደ መንግስት ከተቀመጣ እንትን ሌሎች ተቋማትን አታኪ ማድረግ ለምሳሌ ግልጽ የምናቀው ነገሮች አሉ። በዲያስፖራ ላይ የትግራይ ልማት ማህበር ተብሎ ወቃ ይሄ ክብብ ያለ ማለት ነው እና እዚህ ጋር ካልሆነ እያንዳንዱ ነገር ይተነተናል። እዚህ ውስጥ እዚህ ማዕቀፍ ውስጥ ካልሆነ ያጠቃም አይደለም ይገፋል በነፃ መኖር አትችልም። ለምሳሌ እኔ አገር ቤት ማነሳው እንትን አለ ለምሳሌ አገር ቤት እየመጡ የአባል ካልሆናችሁ እኔ በስራ ዓለም ላይ በነበርኩበት ጊዜ ላይ አባል ካልሆናችሁ እንዲህ ካልሆናችሁ ሲጠቅያችሁ የነበሩ ሰውና እኔ አንድ ጊዜ የነገርኩት ሰውየው ምንድን ነው አሜሪካን ሀገር አንድ የናሳ ውስጥ ለማገልገል የዲሞክራት ወይ የሪፐብሊካን አባል መሆን አይጠበቅብላል። በአሁን ባለንበት ዘመን ዲሞክራት አባል ነው የሪፐብሊካን አባል ሙያውን ነው ተፈልጎ ለብሔራዊ አቅም ነው መገንባት ያለበት እና ኢትዮጵያ ውስጥ አሁን ዝም ብለህ ሙያህን ብቻ ሰርተህ መኖር አትችልም አታድግም። በቃ የሆነ በሲኒየር ባለሙያነት ከቆየ በኋላ ወደ ሙያ ወደ ምንም አታድግም ይታወቃል። ይሄ አካሄድ ግን በኃይለ ሥላሴ አካባቢ ላይ ብትሄድ ታሪክ ብታይ ወደኋላ ብትሄድ አልነበረም ይጠቀሙበት ነበር ባለሙያ ምናልባት ንጉሱ መናገር የለብህም ምናምን ላይኖርብህ ይችላል። ከዛ ዝም ብለህ ግን መኖር ትችላለህ ሙያህን እያስከበረክ ገብቶሃል። ይሄ አሁን አስተሳሰቦችን አሁን እዚህ ወያኔ ጋር ስትመጣ ተቋማቱን እንዲህ ነው የሚያወጡት ዲያስፖራው ላይ አሁን ወያኔ እጅ ያጠረ ነው። አይ አንተኑን አደረጃጀቱን ነው የምልህ አሁን ያደረጃጀቱ ሴንሱ ዘረግ ይጀምራል። አሁን ለማጣል ያሰብኩት አሁን ባለሙያዎች ስናይ ነፃ የሚለውን አስተሳሰብ የሚያማስብ አለብን ነው የነፃነታቸው። ግን ይሄን ነፃ አስተሳሰባቸው በማህበረሰቡ ብቻ ሳይሆን በራሱ ወያኔ ማሰብ መቻል አለበት። ለምሳሌ አንድ የሲቪል ባለበር ቢቋቋም ያንን የማጠናከሪያ ሁሉ ወያኔ አስተሳሰብም ቢኖረው ተቃዋሚም ቢኖረው ስለ ፖለቲካ ማይመለከተኝ ይበል ጃፓናዊም ነኝ ይበል ይሄን ተቋም ማገዝና ፖዚቲቭ ይሄ አዎንታዊ አመለካከት መኖር ከሁሉም አንፃር አስፈላጊ ነው። እንዲህ አይነቱን አስተሳሰብ ከያዘ በተለይ ኢትዮጵያ ማህበረሰብ ሁሉ ማንንም ድርጅት አለ ኢትዮጵያ ማህበረሰብ ማንንም ሰው መጥቶ መሳተፍ ነው። ለምን ግን አንዳንድ ጊዜ ራሳቸውን በሆነ ዘውግ ስላደረጁ መጥቀስ ይችላል ወይ የትግራይ ማህበረሰብ ስላለ ኢትዮጵያ ማህበረሰብ ሌላ ነው ለሱ አይደለም ግን እዚህ ጋር መጥቶ ማገዝ አሁን እንዳለው አቶ ፍቅሬም የኢትዮጵያ ማህበረሰብ በሱ እነኚህ ሙያ ድርጅቶች ያደረጀ ቢሄድ ነፃነታቸውን የተጠበቁ ቢሆን ይሄ ፖለቲካን ተነማንጸባርቁ እንደሆኑ ማድረግ ለነገ ኢትዮጵያ ጠቃሚ ናቸው ነው። መጨረሻ መጥቀስ መፈልገው ግን በዚህ በኢትዮጵያ ኮሚኒቲ ላይ በተለይ በውጭ ሀገር እንዳለ በጣም ብዙ ቦታዎች ላይ ታወቁ ናቸው። አንዳንዶቹ ጋር ለ20 30 አመት ያልወረዱ ናቸው በምርጫ በብራ አሜሪካን ብቻ ብዙ ችግሮች አሉ። እርግጣውም የሆነ ወጣቱም እየተካ ያለበት አለ። ግን እዛ በተለይ ኢትዮጵያ ኮሚኒቲ ላይ የሚቀመጡ ሰዎችን በእውቅና ወይ በታዋቂነት ወይ በእንትንነት ምናምን ነው የሚመረጡት ብዙ ጊዜ። ግን የኢትዮጵያ ኮሚኒቲ ስታይ አንድ ኤንጂኦ ስራ ነው የሚሰራው። አንድ ኤንጂኦን የመምራት አቅም ያለው ሰው ነው ቪዥኑን አስቀምጦ ያን ማህበረሰብ በየንትኑ ተንትሮ ወደ ስራ ማምጣት የሚችለው እና ብዙ ጊዜ ማህበረሰብ እንትን ላይ ያሉት የአንድ ኤንጂኦን የመስራት የመምራት አቅም ያላቸው ሰዎች እየተመረጡ ቢሆን ኖሮ እኔ ብዙ ስራ እንሰራ ነበር ብዬ አስባለሁ። ከዚህ ከልማዳዊው አሰራሮች እንድንወጣ ማለት ነው። በጣም ጥሩ ነው። አሁን የመጨረሻ አንዳችሁ እንትን በሉ በኢንተርናሽናል ካየናቸውስ እነዚህ አሁን የህግ ባለሙያዎች የኢኮኖሚክስ የአይቲ የሎቢስቶች ከኢንተርናሽናል በኢትዮጵያ ዲያስፖራ ኢንተርናሽናል ደረጃ ማን ነው ኃላፊነት ወስዶ መቋቋም ያለበት? እኔ አንደኛ ደረጃ መታየት ያለበት ብዬ ማለት ነው ይህን ጥያቄ ከመመለሳችን በፊት ዲያስፖራ ላይ ያለው በኢትዮጵያ ውስጥ ያለውን የሰብአዊ መብትን በተመለከተ ሆና ኢኮኖሚክስ ወይም ደግሞ የሎቢ ግሩፕም እና እነዚህ ነገሮች ምናቋቁመው ለምንድን ነው የሚለው ነገር ነው። ምናቋቁመው ኢትዮጵያ ውስጥ ችግር ስላለ ኢትዮጵያ ውስጥ ያሉ ማህበራት ስላልሰሩ
አደረጃጀቱ ለዛች ሀገር ህዝብ መሰረታዊ የሆነውን የህዝብ መብት ያስከበረ ስለሆነ ነው ብለን መጀመሪያ ምናልባት ምን መቻል አለበት መነሻችን እሱ ከሆነ መጀመሪያ መጠናከር አለበት የሚለው ወይም ደግሞ ግንኙነት ሊኖር የሚገባል የሚለው እንቢ የሚል በየዘርፉ ሊኖር ይገባል። በአይቲ ውስጥ ሁሉንም ሰው ለምሳሌ አይቲ ስለተማርክ እና ታቀፍ ብትለው ከአገሪቱ ውስጥ ካለው የዘረፋ የጭቆና መረብ ውስጥ ገብቶ እየሰራ ካለ አንተ እዚ ብታቋቁሞ አንተንም ጭምር ይዞ ሊጠፋ የሚችል ኃይል ነው የሚሆነው። የተገፋ እቺን አገር ሌሎቹ ሊያጠፋ ሲሉ አትጠፋም እና እኔ በሙያዬ ለዛች አገር የሚሆነው ነገር ማድረግ አለብኝ። በተሰማራሁበት ቦታ ላይ አገር ውስጥም ወቅት እዚ ኃላፊነት ውስጥ የሚሰራ ኃይል መሆን አለብኝ ብሎ የሚያምኑ እምቢ የሚሉ ኢኮኖሚስቶች ያስፈልጉናል። እምቢ የሚሉ ጋዜጠኞች ያስፈልጉናል። ሰዎች ያስፈልጉናል። ስለዚህ መጀመሪያ ማን ይመስርታል የሚለው እምቢ የሚሉ ኃይሎች መጀመሪያ ይገናኙ። ስለዚህ እምቢ የሚል ኃይል መጀመሪያ መመስረት አለበት። ከሁሉም ሙያ ዘርፍ ላይ የተደራጁ በዓለም አቀፍ ደረጃ ስለማይከኝ በኖርዌይ ደረጃ እኛ በትንሿ ቤት ውስጥ ወያይ እንችላለን። በዓለም አቀፍ ደረጃ ግን የኢትዮጵያ ማህበረሰብ የዲያስፖራ ምናምን ድርጅት ተብሎ በዓለም አቀፍ መመስረት አይቻልም። እኔ የሚታየኝ በሙያ እንቢ የሚል የህግ ባለሙያ ለምሳሌ የኢትዮጵያ ፍርድ ቤት የኢትዮጵያ የህግ ሲስተም በአጠቃላይ በዛች ሀገር ላይ ፍትህን አላሰፈነም። ስለዚህ ፍትህ በዛች ሀገር ውስጥ እንዲሰፍን በሙያ ይሄን አደርጋለሁ የሚሉ እምቢ የሚሉ ኃይሎች ሊፈጠሩ ይገባል። ማህበሩን ያቋቁሙት ሊፈጠሩ ይገባል። እነዚህ ሰዎች አሉ በየስልቻው እኔ ማስበው ውጡ፣ ለዛች ሀገር የሚሆን ነገር ስሩ። ዛሬ ላይ ቤት ሊኖር ይችላል፣ በዛች ሀገር ላይ መሬት ቆርሰን የያዝነው ነገር ሊኖር ይችላል፣ ሰፋ ያለ ሌላም ጥቅማ ጥቅሞች ሊኖሩ ይችላል። ይሄ ዛሬ ያልፋል። ሙያችንን ሳንጠቀመው አልፈን ልጆቻችን ድሮ ተምሮ ነበር ብሎ ያወራሉ እንጂ ምን ሰራ የሚለው ነገር እናስቀምጥ አንችልም። እምቢ የሚል በየሙያው ዘርፉ ወጥቶ ያችን አገር ማዳን መቻል አለበትና ለዛም ይሆን ኃይል ማደራጀት በእያንዳንዱ ዘርፍ ማደራጀት የሚለው እምቢ የሚሉ የአይቲ ሰዎች ያስፈልጋል። ይህን ኮኦርዲኔት ሚዲያ ኮኦርዲኔት ማድረግ የለበትም ይችላል ክፍተቶችን ያለን ይደራጁ ቂድ ማድረግ የለበትም። በዓለም አቀፍ ደረጃ አሁን ለምሳሌ በትልቅ ሚዲያ ብለን አሁን እናስበው ሁላችንም ሌሎችም አሉ ብዙ ኢሳት ለምሳሌ አሁን ሌሎችም አሉ አንድ ምሳሌ ነው ኢሳት። ኢሳት በዚህ ላይ ትኩረት ሰጥቶ ሊሰራ ይገባል። ኦኤምኤን አለ በዛ ላይ ትኩረት ሰጥቶ ሊሰራ ይገባል። ሌሎችም ሚዲያዎች አሉ እነዚህ የሚነሱ ሚዲያዎች ሁሉ እዛ ላይ ትኩረት ሰጥተው ያ እንቢ የሚሉ ኃይሎችን ያመጡ ለመድረክ እንዴት ነው ከዛ 5-6 ሲሆን ያ እኛ እንቢ ብለናል ለዚህ ሀገር ወደ ፍልስ ይሄን ማለት አለብን። ስለዚህ እኔ እንቢተኝነት መሰረታዊ ነው፣ በቃኝ የሚል ኃይል መሰረታዊ ነው። ለሁሉ ያን አይነት አመለካከት ነው ማስረጽ ያለብን ብዬ ነው። አቶ ፍቅሬም አቶ ጌታቸው ሁለታችሁ በጣም አመሰግናለሁ። እስኪ ከቤቱ ጥያቄ እና አስተያየት ካለ። መደራጀት መብት አይደለም ማለት አልችልም፣ ዲክታተርነት ነው። ግን የተደራጁ ድርጅቶችን ቢያጠናክሩ ዘ ቤስት ነው እንደኔ። ምክንያቱም በዘር መደራጀት ለቲፒኤልኤፍ ብቻ ነው የጠቀመው እንጂ ለማንም አልጠቀመም። የሚጠቅም ሆኖ ቢሆን ከቲፒኤልኤፍ የዛሬ 40 ዓመት የተቋቋመ እንደውም ብዙውን ማጆሪቲውን የያዘው የኦሮሚያ ፒፕል ወይም የኦኤልኤፍ እሱን እንደ ምሳሌ መጥቀስ እንችላለን። መብታቸው ነው መደራጀት፣ ግን እኔ አልደግፈውም። በአሁኑ ጊዜ በዘር በየሰፈሩ ከተደራጁ እኔም ቆይቼ እዛ ጋ የተወለድኩበት አካባቢ ፍቅሬም ጎፋ ሄዶ የጎፋ ብሎ ሊመሰርት ነው ይሄ በጭራሽ እኔ አልቀበለውም። ግን መብታቸው ነው። ቅድም ጌታቸውም አንስቷል ለብዙ ጊዜ ይዞ የቆየ ቲፒኤልኤፍ ብቻ ነው ብሏል። ያን ቲፒኤልኤፍ ራሱ ይሄን እንዳይፈርስ መጀመሪያ ህገ መንግስቱን ሲያረቁ ምንድን ነው ያወጡት ታስታውስ ከሆነ አንቀጽ 32 እንጠሩና አይደለም መደራጀት መገንጠል መብት ነው ብለው ነው እንትን ያሉት። አዎ 39 አንቀጽ 39 ቁጥር 4 ይሄንን ያደረጉበት ምንድነው ቲፒኤልኤፍ የሚለውን እስከመጨረሻ ይዘው የመሄድ አላማ ያላቸው የዛን ጊዜ ነው።
እንደውም የምርጫ ጊዜ እንኳን ምርጫ ታስታውስ ከሆነ ሲመረጥ የመጀመሪያውን የኢትዮጵያ መንግስት በሽግግር መንግስት ቆይታ 1997 በኢትዮጵያ አቆጣጠር ነሐሴ 27 ቀን ምርጫው ላይ አንድ ሰው ብቻ ነበረ፣ ነፍሳቸውን ይማርና ሻለቃ ማን ነበር ያሰው? 87 እሳቸው ብቻ ነበሩ። የተቃውሞ ቃል የተናገሩ ሻለቃ አድማሴ ብቻ ነበሩ። እንደዚህ እንደሚሆን ያሰው እርግጠኛ ነኝ ያውቃሉ እነዚህ ሰዎች፣ ምክንያቱም አመጣጣቸውን ያውቃሉ። የዘሩንም ደግሞ ሁላችሁም እዛ ላይ ያላችሁበት ታስታውሱ ከሆነ ሁሉም ሰው አጨብጭቦ ደርግን አብሮ ጥሏል። የዘር ማጥዳት ያደረጉት መቼ ነው? ልክ የሽግግር መንግስቱ ተጨረሰ፣ ልክ ፓርላማን ነው ገቡ መረጡ። ጥራልኝ የመጀመሪያውን ጠቅላይ ሚኒስትር ታምራት ላይ ነኝ። እሱ ከተመረጠ በኋላ ምንድን ነበር ያደርጉ የነበሩት? ታምራት ትግሬ አይደለም በሆነ ምክንያት አወረዱ። ከዛ እየቀጠለ ነው የቲፒኤልኤፍ እንትን እያለ እየጠነከረ ሄደው እና ካለ ተሞክሮ በዘር መደራጀቱ የሰዎች መብታቸው ነው መደራጀት። እኔ ግን አልደግፈውም። አማራ ነኝ። በአማራነቴ ተደራጅተው የሚመጣው ለምንም እንደምንም እንትን አልቆጥረውም። የተደራጁትን ማጠናከር ወይም ካሉት ጋር መስራት ምንም ይሁን ምንም፣ እኔ የማምንበት ቲፒኤልኤፍን የሚቃወም ጋር ከማንኛውም ጋር ሁኔ መስራት የኔ አላማዬ ነው። ማንም ሰው አይከለክለኝም። ተመልካቾቻችን፣ በዛሬው ዕለት አለ ነበረ ብዙ ኤሪያዎችን ብዙ ቦታዎችን እንዳሰሰ ነው። ከዛ በመቀጠል ደግሞ ወቅታዊ ነው፣ በጣም ሴንሲቲቭ የሆነ እና ወቅታዊ ቴማ ወይም ወቅታዊ ርዕስ ነው። በጣም ቆንጆ ነው። በጥቅሉ እንደው በዋናነት ከተነሱት እንኳን ብንመለከት በእርግጥ ተወያዮቹ በትክክል እኔ ሊገባኝ በሚችል እኔም በምቀበለው መልኩ አቅርበውታል። ይሄ ማህበረሰቦች ራሳቸውን ወክለው መደራጀት ይችላሉ አይችሉም? አክቹሊ ይሄን ማንንም የሚያግድም አይደለም። ይሄን ለመደራጀት ማንንም አያግድም። ዋናው ቁም ነገሩ ያለው ተወያዮቹም እንዳሉት የተደራጀው ድርጅት ሊያመጣ የሚችለው ነገር ወደፊት አጋዥ ነው ወይ ዊን ዊን ነው ወይ የሚለው ላይ ነው እንጂ መደራጀት ብዙ ችግር የለውም። በነገራችን ላይ በተለይ የአማራን መደራጀት የሚባለውን እኔ ብዙ ጊዜ እንደ አዲስ የተነሳ አድርጎ የሚዋሩ አሉ። አዲስ ልክ ሰሞኑን የተነሳ ነገር ተደርጎ ነው የሚነሳው። አይደለም፣ ስለ አማራ መደራጀት አማራ ራሱን ችሎ መቆም አለበት የተባለው ገና ወያኔ እንደገባ ነው። ፕሮፌሰር አስራት ወልደየስ ይህንን ዝግጅት እንዳደረው ያን የአማራ ድርጅት እንደፈጠሩት አካባቢ ጀምሮ ያን ድርጅታቸው እንደፈጠሩ አካባቢ ጀምሮ ስለ አማራ መደራጀት ሲነገር የነበረ ነው። እሳቸው አክቹዋሊ በዛ ዘመን የነበረውን በወቅቱ የተፈጠረውን ችግር እንደው ለተወሰነ ጊዜ ለመቅረፍ በሚል ነው ያ መኢአድ መሰለኝ ስሙ መኢአድ የሚባል የተቋቋመ። ከዛ በኋላ ግን በአሁኑ ሰዓት ለኢትዮጵያ ትንሣኤ ምናልባት ተስፋ ሊሆን ይችላል ተብሎ እየተጠበቀ ያለው አርበኞች ግንቦት ሰባትን ከስር ከመሰረቱ ኮትኩቶ የፈጠረው ወይም ከፈጠሩት ውስጥ የመጀመሪያው ሰው አቶ አንዳርጋቸው ጽጌ በአሁኑ ሰዓት በወያኔ እስር ቤት ይገኛል። አቶ አንዳርጋቸው ጽጌ ስለዚህ ጉዳይ ጽፏል መጽሐፍ፣ አማራ ከየት ወዴት በሚል መጽሐፉ ላይ በትክክል ገልጾታል። አማራ መደራጀት አለበት። ምክንያቱም እነኚህ ኦርጋናይዝድ ሆነው ተዘጋጅተው ተጠናክረው ለማጥቃት የመጡ ናቸው። አማራን አማራ ብለው ጽፈው በራሳቸው በመተዳደር ደንባቸው አማራ መጥፋት አለበት ብለው ተነስተው የመጡ ናቸው። እነኚህ በግለሰብ ደረጃ ቆሞ ማሸነፍ አይቻልም ብሎ ያምናል አንዳርጋቸው። ይሄንን በተነሳ ታስታውስ ሆና አቶ አንዳርጋቸው ለሀገሩ ለህዝቡ ሲል በለንደን የተሻለ ኑሮ እየኖረ ያለ ሀገሩን ህዝቡን ለማገልገል ብሎ ከወያኔ ጋር ሰርቷል የተወሰነ ጊዜም ቢሆን። በዛ ወቅት አይቷቸዋል፣ ውስጣቸው ገብቶ አይቷቸዋል። ሰውየው በሳል ሰው ነው፣ የፖለቲካ ሰው ነው። እና ካያቸው በኋላ ነው አማራ ራሱን ችሎ መዘጋጀት መደራጀት አለበት ወደሚለው ሄደው። እና እቺን ነጥብ ላነሳላችሁ ነው። ከእሱ ምን ብሎ ጻፈ የሚለውን አንዲት ነጥብ ይዣ ስለመጣው ነው ከመጽሐፉ ላይ
ትንሽ ኮፒ አድርጌ በጣም የመሰጠኝ ነገር ስለሆነ እና ብዙ ጊዜ ጀስት ትላንትና አሁን የኢንተርኔት የወለዳቸው የፌስቡክ የወለዳቸው ልጆች ያነሱት ሀሳብ ተደርጎ ነው የሚወራ አይደለም። ልክ አማራ ከየቶሌት በሚል በ1985 ዓመተ ምህረት በኢትዮጵያ ማለት 85 ወይም 86 አይ ዶንት ኖ እዛ አካባቢ ላይ ነው ይሄ የተጻፈው እና ምን ይላል? ዛሬ የሀገራችን ፖለቲካ ብሔር ብሔረሰቦችን መሰረት ያደረገ ፖለቲካ ነው። በዚህ የፖለቲካ መድረክ ጠንካራ የብሔረሰብነት ስሜት የሚሰማቸው በዚህም መንገድ በከፍተኛ ደረጃ የተደራጁ የተለያየ የብሔር የፖለቲካ ድርጅቶች አሉ። እነዚህ ድርጅቶች ከብሔራዊ ጥቅማቸው በመነሳት የተለያዩ ፖለቲካዊና ኢኮኖሚያዊ ፖሊሲዎችን መንደፍ የሚያስችል አቅም አላቸው። ኦልሬዲ አቅም መስርተዋል። አቅም አላቸው። ይህ አቅም ብሔርተኝነትን ነዳጁ አድርጎ በየጊዜው እየጨመረ እንጂ እየቀነሰ አይሄድም። እነዚህን የመሰሉ ጠንካራ ድርጅት ያሏቸው ህዝቦችና በዚህ መንገድ ባለመደራጀቱ እንደተበተነ ያለው አማራ የአማራ ህዝብ በአንድነት እንጓዝ ቢሉ የጉዞ ዓላማ ሺህ ጊዜ ቀና ቢመስል ጉዞ ከጎታችነትና ከተጎታችነት ከፊት ቀዳሚነትና ከኋላ ተከታይነት ውጪ ነፃና እኩል ጉዞ መሆን አይችልም። የዚህ አይነቱ ያልተመጣጠነ ግንኙነት ውጤቶች ምን እንደሚሆኑ በከተማና በገጠር ያለው አማራ ሁሉ ከወዲሁ መገመት ይችላል ይመስለኛል። ለአማራው ሆነ ለሌሎች ህዝቦች የሚጠቅምም አይደለም። በመሆኑ ከእንዲህ አይነቱ ሁኔታ ለመወጣት ለአማራው ምን ማድረግ እንደሚገባው በዚህ ጽሑፍ ለማሳየት ሞክረናል። ምርጫው በአማራነቱ መሰባሰብ ብቻ ነው። በአማራነቱ የሚደረገው መሰባሰብ ደግሞ እንደ ሌሎች ብሔረሰቦች መሰባሰብ ትርጉም እንዲኖረው ከተፈለገ ጠንካራ ብሔራዊ ማንነት እዚህ ጋር ሊሰመርበት የሚገባው አማራ መደራጀት ብቻ ሳይሆን ብሔራዊ ማንነትም አብሮ ይዞ እንዲሄድ ነው። አቶ አንደርጋጭ ጻፈው ጠንካራ ብሔራዊ ማንነት ግንዛቤ ላይ የተመሰረተ መሆን አለበት መሆን ይገባዋል። የአማራ ብሔርተኝነት ያልሆነውም ይህንን የብሔራዊ ማንነት ግንዛቤ ነው። የአማራ ብሔርተኝነት ያልነውም ይህንን የብሔራዊ ማንነት ግንዛቤ ነው። የዚህን ብሔርተኝነት ያለፈ ታሪክና ወደፊትም በምን መልክ መግለጽ እንደሚገባው በጽሑፋችን አቅርበናል። ስለዚህ አቶ አንዳርጋቸው ገና ከ25 እና ከ26 ዓመት በፊት ይሄ ችግር ሊመጣ እንደሚችል አይቶታል። ስለዚህ አማራ በአማራነቱ ተደራጅቶ ነገር ግን ኢትዮጵያን ሳይተው ብሔራዊ ማንነቱን ሳይተው ተደራጅቶ መታገል አለበት ብሎ ያስቀመጠው ነው። ይሄንን ሁኔታ በተመለከተ ከኢሳት ጋዜጠኛ ሲሳይ አገና ጋር ሁለት ክፍል ውይይት አድርጎ ነበር በ2013 ወይ 2014 አይ ዶንት ኖ። ዛሬ ፈለኩ አገኘሁት ግን እንትኑን ማግኘት እንደውም ለምን ለዚህ አመጣዋለሁ ብዬ ነበር። ቪዲዮ የለም አይ ዶንት ኖ አለ ፌስቡክ ላይ ተለቀቀ ዛሬ ላይ ናይ ጥቁራቅና ተለቀቀችው እሷ። እኔ ዋናውን ማግኘት ፈልጌ ገብቻ አግኝቼዋለሁ እኮ ቦታው ግን የለም ቪዲዮ ዛሬ ሁለቱም የለምና ባጭሩ ምንድነው በአማራነት መደራጀት ነውር አይደለም ነው የሚሆነው ጠበን ሌላው አያስፈልግም ብለን የኛ ነው ትክክል ያንተ ትክክል አይደለም ይያን የምንሄድ ከሆነ ነው እንጂ በአማራነት ተደራጅተን ግን ስሜታችን ብሔራዊ ሆኖ ከቀጠለ መልካም ነው የሚሆነው ነው ባጭሩ። አደረጃጀቶች በተመለከተ ባጭሩ መልካም አደረጃ በቃ ይሄ እኮ ድርጅት ሲባል እኮ ከአንድ ሰው ድርጅት ምንም ግልጽ ነው እንደ ግለሰብ ከመንቀሳቀስ በድርጅት መንቀሳቀስ ትርጉም አለ ተሰሚነት አለ ሪኮግናይዝድም ነው። ስለዚህ በድርጅት መመነሳት አንተ በራስ ሙያ ስትዘጋጅ ጓደኞችን ነው የምታገኝ የሙያ ጓደኞችን ነው የምታገኝ የበሰለ ነገር ይወጣል ከዛ ውስጥ የሙያ ማህበራዊ የሙያ ጓደኞች አንተ ሲገናኙ የበሰለ ነገር የተጠና ነገር ውጤት ያለው ነገር መልክ ያለው ነገር ይወጣል። ስለዚህ ሁልጊዜ መደራጀት መልካም ነው። ይሄንን ለማደራጀት ግን አቶ ፍቅሬ እንዳለው እንቢ የሚል ባለሙያ ቢፈጠር መልካም ነው። እንቢ የሚል ባይፈጠር ለምሳሌ አንድ ሰው እኔ አንተ አንድ ሰው ኩክ ሊያረግ ይችላል ይሄን ነገር ዋናው ቁም ነገሩ ሐሳቡን አምጥቶ ሌሎች ሰዎች እንዲቀበሉት የግድ መስራት አለበት መድከም አለበት እስኪሰማ ድረስ ማለት ነው። ቀላል አይደለም። አንድ ሰው እዚህ ባህር ውስጥ ገብቶ እንዲደመጥ ማድረግ በጣም ከባድ ነው። ያንን ትግስት ካለው እንዲደመጥ ማድረግ ይችላል። ይሄንን የተባሉትን ማህበራት በእያቅጣጫው መስረት
ይቻላል። ተቃዋሚዎችም ናቸው ኢቭን ለወደፊት ተቃዋሚዎቻችን ናቸው በያስባለሁ። አመሰግናለሁ በጣም እግዚአብሔር ይስጥልን። አጥሬ ነው ተመልካቾቻችን ለዛሬ የነበረን ውይይት ይሄን ይመስላል። እናመሰግናለን። በመካከላቸው ነፋስ እየገባ እንደምላቸዋል ሁሉ ነፍስ